ውድ የቻናሌ ቤተሰቦች እንኳን በደህና መጣችሁ እያልኩኝ ለዛሬ ያዘጋጀሁላችሁ የሩዝ በእንቁላል አሰራር ነው። የተወሰነም ማር እንጨምርበታለን። እንደምታዩት ቆንጆ የሆነ አሰራር ነው ማሳያችሁ። ለቁርስ ለመክሰስ ይሆናችኋል። ሰርታችሁ እንደምትወዱት ተስፋ አደርጋለሁ። ቀጥታ ወደ ፕሮግራሙ እንተላለፋለን። አብራችሁን ስለምትቆዩ አመሰግናለሁ። ተመልሰን ተገናኝተናል። እንግዲህ ለዘጋጅቱ የሚያስፈልገን 2 እንቁላል ነው። የተቀቀለ ሩዝ ያስፈልገናል፣ ጨው ያስፈልገናል እና ማር ነው የሚያስፈልገን። እንደምታዩት እንቁላሉን እንደዚህ እንመታዋለን። ከዛ የተቀቀለ ራይዙን 1 ኩባያ ያህል እንጨምራለን። ሚክስ ካደረግን በኋላ ሶያ ሶስ እንደምታዩት ባናቱ እንጨምራለን። ግማሽ ማንኪያ ጨው ይጨመራል። ከዛ 1 ማንኪያ ማር እንጨምራለን። መጨረሻ ላይ የተወሰነች ማር እናደርጋለን። እነዚህን አንድ ላይ ካደረግን በኋላ በደንብ አድርገን ሚክስ እናደርጋቸዋለን ማለት ነው። በዚህ አጋጣሚ ለቻናላችን አዲስ ሆናችሁ ሰብስክራይብ እንድታደርጉ እየጠየቅን እንደምትመለከቱት በደንብ ሚክስ ካደረግነው በኋላ በዚህ መልኩ መጥበሻችንን እናዘጋጃለን። መጥበሻችንን ሚዲየም ሂት ላይ ነው የምናደርገው። እንደምታዩት ግሪን ኦኒየን የተጠቀምኩት። ጋል ካለ በኋላ ዘይት አድርገን ግሪን ኦኒየን እንጠብሰዋለን። ከዛ በኋላ ራይዙ እንደምታዩት እናደርግና እሳቱን ከፍ አድርገን እንደዚህ ድርቅ እስኪል ድረስ እንቀላቅለዋለን። በመሃል ግማሽ ማንኪያ 2 ማንኪያ የሚሆን ካሮት የተፈጨ ካሮት እንጨምራለን። በአይነት መልኩ በደንብ አድርገን እያማሰልነው ስንሄድ ራሱ እየደረቀና እየተፈረፈረ ይመጣል። በጣም ቆንጆ ነው። እንደምታዩት ያው እንግዲህ ደርሷል። በጣም ቀላል ነው። በአጭር ሰዓት ነው የምትሰራው። በቀላሉ ለቁርስና ለመክሰስ የሚሆን ነው። በዚህ መልኩ አጥቼዋለሁ። እንደምታዩት እንቁላል አለው፣ ማር አለው። ሩዙም ቴስቱ በጣም የሚገርም ነው። ሰርታችሁ ኢንጆይ እንደምታደርጉት ተስፋ አደርጋለሁ። ለቻናሌ አዲስ የሆናችሁ ሰብስክራይብ እንድታደርጉኝ፣ ላይክ እና ሼር እንድታደርጉኝ እየጠየኩኝ ኮሜንት አድርጉኝ። ዛሬ ያዘጋጀንላችሁ ይህን ይመስላል። መልካም ጊዜ ይሁንላችሁ። እናመሰግናለን።